ኤችአይቪን ለመከላከል ኮንዶም እንዴት ነው የምትጠቀመው? ያው አንደኛውን ዙር በኮንዶም እጠቀማለሁ፣ ሁለተኛውን ዙር ያለ ኮንዶም እጠቀማለሁ፣ ሶስተኛውና አራተኛውን በኮንዶም እጠቀምና አምስተኛውን ዙር ደግሞ ያለ ኮንዶም እጠቀማለሁ። ለምንድን ነው አንዴ በኮንዶም አንዴ ያለ ኮንዶም የምትጠቀመው? ኤችአይቪን ግራ ለማጋባት ፈልጌ ነው። አንተ ማሞ ናስቲ አግዘኝ። እንዴ አባዬ፣ ደግሞ ሻይ እየጠጣው ነው ይቀዘቅዝብኛል። ታዲያ ምን ችግር አለው? ሻይህ እንዳይቀዘቅዝ ፍሪጅ ውስጥ አስቀምጠው። ታዲያ መብራት እኮ የለም። ስሚማ፣ ሽንት መሽኛ እኮ ጸጉር አበቀለ። ኧረ ሽንት መሽኛ አይባልም፣ ዝንጀሮዬ ነው የሚባለው እኮ። እሺ ዝንጀሮዬ ጸጉር አበቀለ። አንቺ እሱ ይገርምሻል እንዴ? የኔ ዝንጀሮ እኮ ሙዝ ሁላ መብላት ጀምሯል። ማሞ እስቲ ሚስትን አበድረኝ። ለስንት ቀን? ለአንድ ለሁለት ሳምንት፣ ከዛ መልስልሃለሁ። እሺ ውሰዳት፣ ችግር የለው። ጄቲቪ ኢትዮጵያ፣ ኢትዮጵያዊነት መልካምነት። እንዴ ወይኔ! ምን አርገህ ነው የታሰርከው? እኔ ሰው ገድዬ ነው። አንተስ ምን አርገህ ነው የታሰርከው? ህገ መንግስቱን ንደሃል ተብዬ ነው። ማለት ሳታቅ ተደግፈ ሆኖ? የተነሳው ኤክስሬ ጥሩ ነገር አያሳይም። በቃ ደልተው ደልተው፣ ከእንደገና እነሳለሁ። አንተ ማትረባ፣ ሰልፊ እና ኤክስሬ ተምታታ በደል። አባ ንስሐ ልገባ ነው። ንስሐ ጥሩ ነው ጥሩ ነው። ምን አርገህ ነው? ገመድ ሰርቄ ነው። አይዞህ ችግር የለውም፣ ገመድ ወድቆም ልታገኝ ትችላለህ። አይ ግን የሰረኩት ገመድ ጫፏ ላይ የሆነች በሬ ነገር አለችባት። በዚህኛው ክፍል ያያችሁትን ቅርሶች ተመልክታችኋል። አሁን ወደ ሌላኛው ክፍል ተከተሉ። አንተ ያማሃል እንዴ? የ300 ዓመት እድሜ ያለው ቅርስ እኮ ነው የሰበርከው። ኡፍ፣ እኔ ደግሞ የሰበርኩት አዲስ ነው ብዬ ደንግጬ ነበር። ዲየ ደ ዲዩ ዱ ዲ ዲ ዲያ ዳ ዲየ ዴ ዲ ድ ዱዎ ዶ። አንተ ማሞ እስቲ ብቻህን በል። ደ ዱ ዲ ዳ። አንተ ዲየን አታጥብቅ፣ ዲየ ዲየብ። አባት ዳቦ ግዛልኝ። ዝርዝር የለኝም እኔ ጋር አለ። የስንት ነው? አረ አባት ለእኔ የምሳ ስጠኝ።